ጠንክሮ በመስራትና በታማኝነት ብቻ ሀብታምና ስኬታማ ሆናለሁ ብላችሁ የምታስቡ ከሆነ በጣም ተሳስታችኋል። ፖፕ ፕሮክተር ምን ማለት ነው ካላችሁ፣ ምንም ያህል አንባቢ ብትሆኑ፣ ምንም ያህል ነገሮችን የማስተዋወስ አቅም ቢኖራችሁ፣ ምንም ያህል በእውቀት የተሞላችሁ ብትሆኑ ስኬታማ ትሆናላችሁ ማለት አይደለም። ነገር ግን ጥበብን በትክክል ከተረዳችኋትና በህይወታችሁ ከተገበራችኋት የዛኔ እናንተ በስኬት መንገድ ላይ መራመድ ትጀምራላችሁ። እዚች ምድር ላይ ሀብታም የምንሆነው ወይም ስኬታማ የምንሆነው በማሰብ ችሎታችን ብቻ ቢሆን ኖሮ በመደበኛ የትምህርት ስርዓት ውስጥ የሚያልፉ ተማሪዎች እንዳለ ስኬታማና ሀብታም የሆኑ ነበረ። አሁን ላይ ግን በዚች ዓለም ውስጥ የምናየው ነገር ይህን ነገር አያመለክትም። ብዙዎች ተመርቀዋሉ፣ ብዙዎች እውቀት አላቸው፣ ብዙዎች የማሰብና የማሰላሰል ችሎታቸው ከፍተኛ ነው፣ የማስታወስም አቅማቸው በዛው ልክ ከፍ ያለ ነው። ነገር ግን የህይወት ደረጃቸውን ስትመለከቱ ያንን አያሳይም። በህይወት እየተሸነፉ ነው። በገንዘብ ረገድ በጣም እየተቸገሩ ነው። ስራ ማግኘት ከብዷቸዋል። ግራ በመጋባት ስሜት ውስጥ እየኖሩ ነው። ስለዚህ ስኬታማ የሚያደርጋቸው ነገር የማሰብ ችሎታቸው አይደለም። እኔ ለረጅም ዓመታት ቁጭ ብዬ ስለዚህ ነገር ሳጠና ነበረ። በአእምሮ ውስጥ የምመለከተውን ነገር እንዳለ በእውነተኛው ዓለም ውስጥ ማሳካት እችላለሁ። አንድ ነገር ልብ እንድትሉ እፈልጋለሁ። አይዲያ ብለን የምንጠራው ነገር የብዙ ሀሳቦች ስብስብ ሲሆን ወደ አንድ ዓላማ የሚጓዝ ነገር ነው። አሁን በዚህ ዘመን ብዙዎች ማሰብ ቢጀምሩ ማሰብ ቢችሉ ኖሮ አሁን ላይ እያደረጉ ያሉትን ነገር በፍጹም አያደርጉም ነበረ። ብዙ ሰው ህይወቱን ሲመራ እያሰበ እያስተዋለ አይደለም። ዲፎልት ስቴት ላይ ሆኖ ዝም ብሎ ህይወቱን እየመራ ነው። ለምሳሌ አንድ የቴሌቪዥን ጣቢያ ከፍታችሁ ከቤታችሁ ዝም ብላችሁ ብትወጡ፣ ስትመለሱም ቴሌቪዥኑ እያጫወተ ያለው ያንን የከፈታችሁትን ጣቢያ ነው። ስለዚህ አሁን የአምስት ዓመት ህፃን ልጅ ብትመለከቱ፣ ያ ልጅ ለቀሪ ዘመኑ ፕሮግራም ተደርጓል ወይም እንዴት መኖር እንዳለበት በአእምሮ ውስጥ ተጭኖለታል ማለት ነው። ስለዚህ ህይወቱን ሲኖር ማሰብ አይጠበቅበትም። አእምሮ ውስጥ የተጫነለትን ነገር ብቻ እየተከተለ ነው የሚሄደው። እኔም እስከ 26 ዓመቴ ድረስ ልክ እንደዚህ ነበር የምኖረው። ልክ 26 ዓመት ሲሞላኝ ግን ሬይ ስታንፈርድ የተባለን ሰው ተዋወቅኩና አንድ መጽሐፍ ሰጠኝ። ቲንኪንግ ግሮው ሪች ይባላል። ይህንን መጽሐፍ ካገኘው በኋላ ሙሉ ህይወት የተለወጠ። በህይወታችን አንዳንድ ጊዜ ከጨለማ ጊዜያቶች ለመውጣት ካለን ፍላጎት የተነሳ እዛ ነገር ውስጥ የበለጠ እየሰመጠን የምንሄድበት ሁኔታዎች በጣም ብዙ ናቸው። አሁን ለምሳሌ አንድ ሰው ብዙ እዳ ቢኖርበትና ሁልጊዜ የሚያስበው ነገር ከእዳ ስለመውጣት ከሆነ ሁልጊዜም በእዳ ተዘፍቆ ቁጭ ይላል። ለምን ብለን ከጠየቅን አእምሮ ሁልጊዜ የሚያስበው ስለ እዳ ብቻ ስለሆነ። አእምሯችን ላይ ስለሚመጡት ሀሳቦች ደግሞ የተነጋገርነው ነገር አለ አደለ? አእምሯችሁ ላይ የሚመጡት ማንኛውም ሀሳብ፣ ስሜት ከተጨመረባቸው በህይወቴ ውስጥ እንዲመጡ ፈልጋለሁ እያላችሁ ነው። ስለዚህም ሰውነታችሁ እዛ ፍሪኩዌንሲ ላይ ይቀመጣል። እናንተም ተመሳሳይ የሆነውን ህይወት እየኖራችሁ ትቀጥላላችሁ ማለት ነው። ሬይ ስታንፈርድም ለእኔ የነገረኝ ነገር ይህ ነው። አእምሮህ ላይ መቀመጥ ያለባቸው ሀሳቦች በእምነት የተደገፉ ሀሳቦች መሆን አለባቸው። በተስፋና በምኞት የተደገፉ ከሆነ በፍጹም ሊሆንልህ አይችልም። ልክ ይህንን ነገር እንደነገረኝ አንድ ጥያቄ ብቻ ነው ወደ አእምሮ የመጣው። እንዴት ነው አንድ ነገር ማመን የምችለው? የማምናቸውስ ነገሮች ከየት ነው የሚመጡት? አሁን ለምሳሌ ሀብታም ነኝ ማለት እችላለሁ፣ ነገር ግን አእምሮ ይህን እንዴት ነው እንዲቀበለው ማድረግ የምችለው? እንዴት ነው ማሳምነው? ልክ እንደ ማንኛውም ሰው አይ ብሊቭ ወይም ደግሞ አምናለሁ ብላችሁ ልትቀጥሉ ትችላላችሁ። ነገር ግን እምነት ከዛ በላይ የሆነ ነገርን ይጠይቃል። ቀጥታ የሄዳችሁ ከግድግዳ ጋር ነው የምትጋጩት። ውስጣችሁ ያለው ሁሉም ነገር እናንተ እንድታቋርጡና ተስፋ እንድትቆርጡም ይፈልጋል። ምክንያቱም ፓራዳይማችሁ ያንን ነገር እንድታደርጉ እያስገደዳችሁ ነው። ፓራዳይም ሲቀየር ደስ አይለውም። ቲንኪንግ ግሮው ሪች የተሰኘው መጽሐፍ ላይ እንዲህ ተብሎ ተጽፏል። ጽናት ለሚለው ቃል ምንም አይነት ሌላ ትርጉም ላይገኝለት ይችላል። ሲጀመርም ጽናት ሊተካ የሚችል ነገር አይደለም። በብዙ ውጣ ውረድ የሚፈተኑ ሰዎች በመጨረሻ የሚያዩት ብርሃን አለ። ብርሃኑን ግን የሚመለከቱት በጽናት የቆዩ ሰዎች ብቻ ናቸው። ብዙ ሺህ ጊዜ እየወደቁ እየተሸነፉም ቢሆን ተስፋ የማይቆርጡ ሰዎች፣ ጽኑ ሆኖ ጉዟቸውን የለወጡ ሰዎች። የኒውተንን ሶስተኛውን ህግ አስታውሱት። ለእያንዳንዱ ተግባር እኩልና ተመጣጣኝ ምላሽ አለው። እዚህ ዓለም ላይ ትልቅ እርካታን፣ ትልቅ ደስታን ማግኘት የሚፈልጉ ሰዎች በብዙ ነገር እየተፈተኑ ያልፋሉ። ፈተናው መሯቸው በመሀል መንገድ ላይ ያቋረጡ ሰዎች የህይወትን ደስታ፣ ትክክለኛዋን ጣዕም ሊያገኟት አይችሉም። ነገር ግን ጥርሳቸውን ነክሰው ያለፉ ሰዎች በትልቁ ሽልማታቸውን ያገኛሉ። እኔም እስከ 26 ዓመቴ ድረስ በህይወቴ ምንም የሰራሁት አንድም ቁም ነገር የለም። ህይወቴን ወደ ኋላ ተመልሳችሁ ብትመለከቱት ሽንፈት ብቻ ነበረ። ነገር ግን በ1961 ሬይ ስታንፈርድ የተባለን ሰው ተዋወቅኩ። መልከ መልካም ነው፣ ደስተኛ ነው፣ ብር ጎሎት አያውቅም፣
ሁሉም ነገር አለው ስለዚህም ቦብ ናስቲ ቁጭ ብለል እናስቀመጠኝ ከዛ በኋላ የመጀመሪያውን የህይወቴን 26 አመት ቁጭ ብዬ እንደገመግም አረገኝ ውጤቶችን ማየት ፈልጋለህ አለኝ እሺ እንመልከት አልኩት በአንድ ወረቀት ላይ በትልቁ አር የምትባለውን የእንግሊዘኛ ፊደል ጻፋት ሪዛልት ወይም ደግሞ ውጤትን ተወክላለች ከዛም ካጠገቡ ሁለት ኤች የሚባሉ ሌተሮችንና አንድ ደብሊው ሌተርን አስገባ ሁለቱ ኤችዎች ሃፒነስ እና ሄልዝ ደስታና ጤናማነትን ይወክላሉ ደብሊው ፊደል ደግሞ ዌልዝ ወይም ደግሞ ሀብትን ተወክላለች ከዛም ጥያቄዎቹን መጠየቅ ጀመረ እኔን ስትመለከተኝ ደስተኛ ሰው መስላለሁ ወይ አለ አዎ አልኩት እሺ ገንዘብስ ያለኝ ይመስልሃል አለኝ አዎ ምንም ስትቸገር አላየሁም አልኩት ብዙ ጊዜም ስታመም ተመልክተኸኛል አለ አይ በጭራሽ ብዬ መለስኩ ከዛም በህይወቴ ከተመለከትኳቸው ሰዎች ሁሉ አንተ ምስቅልቅል ያልከው ሰው ነህ አለኝ ብዙ ጊዜም ስትታመም ተመልክቻለሁ ራሴን አመመኝ ጉንፋን ያዘኝ ሁልጊዜ እንደዚህ አይነት ነገሮች ካፍ አይጠፉም አለ እውነቱን ለመናገር ትክክል ነበረ ሁለቱም ነገር ላይ አልተሳሳተም በተጨማሪም ደግሞ ምንም አይነት ገንዘብ የለም ደሃና አለኝ አዎ እሱ ሀገር ያወቀው ጉድ ነው የዛኔ በአመት $4,000 ብቻ ነበር የምሰራው እኔን የሚያቀኝ ሰው ሁላ ለእኔ ብር አበድሮኛል እኔም አውቀው ብር ያላበደረኝ ሰው አልነበረም ታዲያ እንደዚህ አይነት ህይወት እየኖርክ ለምንድነው ለመለወጥ ማታስበው አለኝ የመጀመሪያ ጊዜ የለውጥን ሀሳብ ሰማው ሌላ ጊዜ በቃ ነጋላለው እነሳለው የተለመደውን ህይወት ይኖራለው ተኛለው እንደዚህ አይነት ህይወት ነበረ መለወጥ እችላለው ብያላምንም ነበረ ብዙ ሰውም እንደዚህ አይነት ህይወት ነው የሚኖረው ብያምናለው ከዛም ቲንኪንግ ሮድ የተሰኘውን መጽሐፍ ሰጠኝና መጽሐፍቶች በጣም ጥሩ ጓደኛ ሊሆኑ ይችላሉ ብዙ ሚስጥራቶች ይጻፉባቸዋል አለም ላይም እንዴት መሄድ እንዳለብህ ብዙ ትማርበታለህ እኔ ምልህን እያንዳንዱ ነገር በትክክል ከሰራህ አለም ላይ የምትፈልገውን እያንዳንዱ ነገር ልታገኝ ትችላለህ አለኝ እውነቱን ነው ምላችሁ እኔ ምንም ያመንኩት ነገር የለም ምክንያቱም በህይወት ዘመኔ የሆነ ነገር ፈልጌ ያገኘሁበት አጋጣሚ ትዝ አይለኝም ነገር ግን አንድ ቁልፍ ነገር ልብ አልኩ እሱ የተናገረውን ነገር በሙሉ ልቡ እንደተናገረውና እንዳመነው ሲገባኝ እኔም አመንኩት ከዛ በኋላ ለምን እንደሆነ በማላቀው ምክንያት ውስጥ ያንን መጽሐፍ ቁጭ ብዬ ማንበብና መጽሐፉ አርግ እንደሚለኝ ማድረግ ጀመርኩ ማለት ነው በህይወት ዘመኔ እንደ ገንዘብ የፈለግኩት ነገር አልነበረም ምክንያቱም ገንዘብ ካገኘው ምንም ነገር ማድረግ እችላለሁ ብዬ አስብ ነበረ ስለዚህ መጽሐፉንም ማንበብ ጀመርኩ መጽሐፉ ላይ ደግሞ የመጀመሪያው ነገር የምትፈልገውን ነገር ጥንቅቅ አርገ እወቅ ይላል ያንን ነገር ካወቅክ በኋላ በትንሽዬ ካርድ ላይ ጻፋትና ሁልጊዜም በኪዝ ውስጥ ይዘው ሂድ ይላል ይህንን ልምድ እስካሁን ድረስ አልተውኩትም 55 ዓመት ሙሉ እስካሁንም እፈልገው ነው ነገር እየጻፍኩ በኪሴ ውስጥ አስቀምጣለሁ ካርዱ ላይ በጊዜው የጻፍኩት ነገር በ1970 የአዲስ አመት ዋዜማ ላይ በአካውንቴ ውስጥ $25,000 ይኖራል ብዬ ነበር መቼም ቢሆን ይፈጠራል ብዬ ያላሰብኩት ነገር ነበረ ለዛ ነው 10 አመት ጊዜ ሰጠሁት የጻፍኩት በ1961 እንዲሳካ መፈልግበት ቀን ደግሞ 1970 ብዬ ነበር የጻፍኩት የመጽሐፉ ዋና መሰረት አይምሯችንም ያስበውና የሚያምነው ማንኛውም ነገር እውነታ መሆን ይችላል ነገር ግን በመጀመሪያ ይሄንን ነገር ስሞክር ትንሽ ህጉን አጣመም ያለው ብዬ አስባለሁ አንድ ነገር አይምሯችሁ ያሰበ ከመጣ ደጋግማችሁ ካሰባችሁት እያመናችሁ ትመጣላችሁ ስለዚህ መጀመሪያ ግባችሁን ስጽፉት ልታምኑት አይገባም እኔ ግቤን ስጽፍ አላመንኩትም ነበረ በኤክስፒሪየንስ ያመጣሁት ነገር ስለሆነ እባካችሁ ልብ ብላችሁ አድምጡኝ ያጋጠመኝን ነገር ብቻ ነው እየነገርኳችሁ ያለሁት አንድ ነገር በወረቀት ላይ ስጽፉ በጣም አስገራሚ ነገር ይፈጠራል ልክ በወረቀት ላይ የምትፈልጉትን ነገር ስጽፉ አይምሯችሁ እንዲያስብ ይገደዳል ማሰብ ከጀመረ ደግሞ ሰብኮንሽስ ማይንድ በአይምሯችን ውስጥ ምስል ይፈጥራል ማለት ነው እነዚህ የተፈጠሩት ምስሎች ደግሞ በአይምሯችን ሴሎች ውስጥ ይቀበራሉ እምነቶቻችን የሚመጡት አይምሯችን በሚያደርገው ግምገማ ነው አንድን ሁኔታ ወይም ደግሞ አንድን ሀሳብ ሁልጊዜ እየገመገማችሁ የምትመለከቱት ከሆነ ያ ነገር መቀየሩ አይቀርም እኔ ይህንን ለውጥ ልብ ያልኩት ከ9 ዓመት ተኩል በኋላ ነው ሁሉም ነገር ለኔ ትርጉም እየሰጠኝ የመጣው የዛኔ ነው እድላችሁ መጽሐፉን ማንበብ ብቻ ሳይሆን አጥኑት የዛኔ ከዲፎልት ስቴት ወጣችሁ ማሰብ ትጀምራላችሁ ካናዲያን ሰልፍ ሄልፕ ኦተር እና ሌክቸረር ፖፕ ፕሮክተር ስለተከታተላችሁኝ አመሰግናለሁ ቻው